እንደምን ከርማቸዋል የዮሐንስ ራይ ጥናታችንን ዛሬም ቁጥር 19ኛውን ቪዲዮ እንመለከታለን የእግዚአብሔርን ቃል አብረን እንከታተላለን ከካናዳም ከዚህም ከአዲስ አበባም መጽሐፍቶችን አስተዋውቀን የሚጠቅመንን መጽሐፍቶች ባላችሁ መሰረት ብታገኙ እና ብትገዟቸው በጣም ጠቃሚ ናቸው የምላቸውን መጽሐፍቶች እዚህ ሌላ ሳያችሁ ይችላለውኝ አንደኛው ይሄ መጽሐፍ ነው ይሄኛውን መጽሐፍ አግኝታችሁ ብታነቡት ብትገዙትና በቤታችሁ ቢኖር እጅግ ጠቃሚ የሆነ መጽሐፍ ነው ስለዚህ ይሄንንና ቅድም መግቢያ ላይ ያሳየውትን ይሄንን መጽሐፍ ብትጠቀሙባቸው በጣም ጠቃሚ መጽሐፍቶች ናቸው ማለት ይቻላል እንግዲህ ዛሬ ቁጥር 19ኛውን በምንመለከትበት ጊዜ በዮሐንስ ራይ ላይ ያለውን መጽሐፍ እያጠና ያለን እንግዲህ የዮሐንስን ራይ በምናጠናበት ጊዜ ዮሐንስ ራይን የምናጠናው በ 21 መቶ ዘመን ጫማ ውስጥ ገብተን ሲያሁን በመጀመሪያው መቶ ክፍለ ዘመን ላይ ሐዋርያቶቹና ደቀ መዛሙርቱ በነበሩበት ዘመን ላይ ህሊናችንን ወደኋላ መልሰን ስነ ጽሑፉን በእነሱ ዘመን እንዴት እንደተረዱት ፈልፍለን በማግኘት እነሱ ጫማ ውስጥና በእነሱ ጭንቅላት ውስጥ ራሳችንን ማስገባት ይኖርብናል ይህ የመጽሐፍ ቅዱስ የስነ አፈታት ህግ የሚያስገድደን እውነታ ነው ይህንን እስካላደረግን ድረስ ከመጽሐፍ ጋራ መናበብም ሆነ መግባባት ፈጽሞ አይቻልም ሁሌም እንደምለው ዮሐንስ ራይን ሰዎች ለሁለት 20 ዓመት እንደ ነብር ቆዳ የተጅጎረጎረ አቋም ሊይዙ የቻሉበት ምክንያት በትክክለኛው አፈታት ህግ ስላልሄዱ ነው መጽሐፉ በጣም ግልጽ የሆነ መልእክት በመጀመሪያው መቶ ዘመን ላይ በኤሻ ማይነር ለነበሩት ለሰባቱ ክርስቲያናት የተላከው መልእክት በወቅቱ የነበሩ ክርስቲያኖች ሙሉ ለሙሉ ተረድተውታል እንደኛ ውዥንብር ውስጥና ቅዠት ውስጥ እንዳልገቡ ራሱ መጽሐፉ ይነግረናል ምክንያቱም ራይ ምራፍ አንድ ቁጥር ሶስት ላይ ሲናገር ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፅዋን ናቸው ብፅዋን ናቸው የሚለው የኦሪጂናል ግሪክ ማኒስክሪፕቱ ላይ እጅግ ደስተኞች ናቸው ይላል እንግዲህ ደስታን የሚፈጥርላቸው መልእክቱን ሳይረዱት ሊሆን አይችልም ስለዚህ በሚገባቸው ቋንቋ በሚረዱት የስነ መለኮት የስነ ጽሁፍ አጻጻፍ ዘሄ ተጽፎላቸዋል ስለዚህ ዮሐንስ ራይ ስናጠና ሂስቶሪካል ኮንቴክስቱን ኦዲንስ ረሌቫንሱን እና ታይም አንደርስታንድ ማድረግ ይኖርብናል ማለት ነው ስለዚህ ከታሪክ ውጪ ሆነ በምናንብበት ጊዜ ከመጽሐፉ ጋር ለ20 ዓመት ክርስቲያኖች ግር እንደተሰኙበት ዛሬ እኛም በ21ኛው መቶ ዘመን ላይ ያለ ነው ክርስቲያኖች ብዥታ ውስጥና ግርታ ውስጥ መግባታችን አይቀረይ ነው ያ እንዳይሆን ሐዋርያው ዮሐንስ የጻፈበትን መንፈስ መከተል ይኖርብናል እንግዲህ ጸሐፊው በሚጀምርበት ጊዜ ምዕራፍ አንድ ላይ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ክርስቶስን በእርሱ በመላኩ በኩል የተገለጠውን መልእክት ነው ዮሐንስ ፍጥሞ ደሴት ላይ አይቶ የሚጽፍልን ከዛም በኋላ የተናገር ምንድነው ዘመኑ ቀርቧል የሚያነቡትም የትንቢቱን ቃል የሚሰሙና የሚጠብቁትም ብፅዋን ናቸው የሚለውን ቃል ልናከብር ይገባል የሚጠብቁት ኤፒዲኮማ የሚለውን የግሪኩን ቃል እዛ ቦታ ላይ እናገኛለን በጉጉት እና በመንሰብሰብ ይጠብቁት ነበር የተጻፈውን የትንቢት ተስፋ በእነሱ ዘመን እንደሚፈጸም በመረዳታቸው በራይ ምዕራፍ 22 ቁጥር 10 ላይ እንደተነገረው ዘመኑ ቀርቧልና የዚህ ነው መጽሐፍ በማተም አትዝጋው ነው ያለው ስለዚህ በእነሱ ዘመን እንደሚፈጸም መላው የአዲስ ጊዳን መጽሐፍቶች ያለ ምንም ያለምንም ግርታ ያለምንም መሻማት ተጽፎላቸዋል ይህንም መርሳት የለብንም እንግዲህ ለሰባቱ አብያተ ክርስቲያናት በወቅቱ ለነበሩት ክርስቲያኖች በሚጽፍበት ጊዜ ጌታችን ኢየሱስ ክርስቶስ በራይ ምራፍ 1 ቁጥር 5 ላይ የታመነው ምስክር ከሙታንም በኩር ከምድር ነገስታት ገዢ ከሆነው ከጌታችን ከየሱስ ጸጋና ሰላም ለእናንተ ይሁን ብሏቸዋል የምድር ገዢ ከሆነው ከማን ከክርስቶስ የምድር ገዥ ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል የምድር ነገስታት ገዢ ነው ማን ክርስቶስ ይህንን ቃል መጠቀም ለምን አስፈለገ ምክንያቱም የኋላ ታሪካዊ ዳራቸውን ነው ልናይ የሚገባል ጌታችን ኢየሱስ ክርስቶስ በዚህ ቦታ ላይ የራሱን ማንነት እየገለጸ ነው ይሄ ክርስቶሎጂ ብለን የምንጠራውን አስተምሮተ ክራይስት ወይም የክርስቶስን አስተምሮ ዶክትሪን ኦፍ ክራይስት የምንለውን አስተምሮተ ክርስቶስን ክርስቶስ ማን ነው የሚለውን እያሳየን ነው እያስተማረን ነው እስካቶሎጂውንም እየነገረን ነው ዘስተዲ ኦፍ ላስቲንግስ የምንለው እነሆ በቶሎ እመጣለሁ እያለ ሶትሮሎጂ ብለን ደግሞ የቀነበብነውን የድህነትና የውጀትን ታሪክም በዚህ ውስጥ እያስረዳን ነው ከኃጢአታችን በደሙ ላጠበን ለወደደን እያለ የዋጀን እርሱ እንደሆነ ይናገራል በወቅቱ ለነበሩት በመጀመሪያው መቶ ክፍለ ዘመን ላይ ለነበሩት ለሰባቱ አብያተ ክርስቲያናት የጌቶች ጌታ የነገስታት ንጉስ ነኝ ብሎ እራሱን በሚያስተዋውቅበት ጊዜ መልእክቱ ምን እያስተላለፈ ነው አዎ እያስተላለፈ ያለው መልእክት ምንድን ነው የመድን ዋስትና ኢንሹራንሱ እኔ ነኝ እያላቸው ነው ለምንድን ነው የመድን ዋስትና ኢንሹራንስ እየገባላቸው ያለው በመጀመሪያው መቶ ክፍለ ዘመን ላይ የነበሩት ክርስቲያኖች ክርስቶስን በማመናቸውና በመከተላቸው የክርስቶስን ፈለግ በመከተላቸው ከክርስቶስ ጋር? በመደመራቸው የሚደርስባቸውን ሰቀቀንና ስቃይ መከራና መዓት ቁጣ በእነርሱ ላይ ይመጣ እንደነበረ አስቀድሞ ነግሯቸዋል ወንጌላት የሚነግሩን ይሄ ነው ስለ እኔ ህይወቱን የሚሰዋ በኋላ ያገኛታል አለ ነፍሱን የሚያጠፋት ነፍሱን የሚያድናት ግን ያጠፋታል አለ በማቴዎስ ንጌ ምራፍ አስር ላይ ታገኝታላችሁ ስለ እኔ ወንድሙን እህቱን ልጁን ሚስቱን ትዳሩን የተወ በሚመጣው ዓለም የዘላለም ህይወት የማይቀበል የለም ማለ ስለዚህ በመጀመሪያ መቶ ክፍለ ዘመን ላይ የነበሩት ክርስቲያኖች በክርስቶስ እንዲያምኑ ብቻ ሳይሆን ጥሪ የደረሳቸው ያ የጥሪው የውጀቱ ጥሪ ለመንግስት የተጠሩበት ጥሪ እግረ መንገዱንም በጀርባው የመከራ ጥሪ አለ የሞት ጥሪ አለ የመሳየፍ ጥሪ አለ የመጠበስ ጥሪ አለ በመጀመሪያው መቶ ፍለ ዘመን ላይ የነበሩት ክርስቲያኖች በሁለት አቅጣጫ ሰደድ ሳት ተነስቶባቸዋል አጣብቅኝ ውስጥ ገብተዋል ከአክራሪ ፅንፈኛ አይሁዶች ህግን ከሚያቀነቅኑ እንደ ሳውል ከነበሩ እግዚአብሔርን እያገለገሉ የሚመስላቸው የእምነት ዘርፎች ክርስቲያኖችን እያደኑ ይቆራርጧቸው ነበረ ያስገድሏቸው ነበረ በግልባጩ ደግሞ ከሮማውያን ጋር በፖለቲካ አንጃ ሰፍተዋቸው ስለነበረ አለምን ይገዛ የነበረው በመጀመሪያ መቶ ክፍለ ዘመን ላይ የሮማው መንግስት ኪንግደም ኦፍ ሮም ስለነበረ የቄሳር መንግስት ስለነበረ ቄሳሮች ደግሞ በመጀመሪያው መቶ ላይ እኛ ካሃሌ ሁሉነን ሁሉን ቻይ እኛነን አምላክ ነን የጌቶች ጌታ የነገስታት ንጉስ የዘላለም ህይወት የምንሰጥ የምናማልድ ትንሣኤ ሙታን የምንሰጥ ነን እያሉ በነበረበት ዘመን ሌላ አቻ ከእነሱ በላይ ነኝ የሚል ሌላ የእምነት ዘርፍ እንደመጣ አይሁዶቹ ለሮማውያን በመንገር ግጭት ቀስቅሰውባቸዋል ስለዚህ ቄሳሮች እኛ በምንገዛውና በምናስተዳድረው ዓለም ውስጥ ሌላ ጌታ የለም ሌላ የጌቶች ጌታ ሊኖር አይችልም ስለዚህም እነዚህን ክርስቲያኖች አሳዶ መግደልና ማጥፋት አንደኛው ርዕሰ ጉዳዩ ነበረ የሮም መንግስት ስለዚህ ጳውሎስ አንድያ ቆሮንጦስ ምራፍ 12 ላይ እንደሚናገረው በመንፈስ ቅዱስ ካልሆነ በስተቀረ ኢየሱስ ጌታ ነው ማለት አይቻልም ማለት ያኔ በመንፈስ ቅዱስ ካልሆነ መንፈስ ቅዱስ የረዳው ዳግም ልደት ያገኘ እውነተኛ ክርስቲያን ካልሆነ በስተቀረ እስከ መጨረሻ በመጽናት ኢየሱስ ጌታ ነው ሊል አይችልም ምክንያቱም የምትሄዱበትና በምትንቀሳቀሱበት ስፍራ ሁሉ ኢየሱስ ጌታ ነው የሚለው ሲያሁን ሰፍኖ የነበረው ቄሳር ጌታ ነው የሚለው አርማ በየቦታው ተበትኖ ነበር ለቄሳሮች መስገድ ማጎብደድ እነሱን ማምለክ አንደኛው የፖለቲካው ምህዳር ነበረ ስለዚህ ኢየሱስ ጌታ ነው የሚሉትን በሙሉ ማጥፋት ነበረበት የሮም መንግስት ስለዚህ በመንፈስ ቅዱስ ካልሆነ በስተቀረ ኢየሱስ ጌታ ነው ማለት ያኔ አይቻልም ነበረ በአንደበት አይደለም ህይወትን በመሰዋት ሰርመኔስ ለምትባለው ቤተ ክርስቲያን መጋቤ የነበረው ፖሊካርፕ የተባለው ስለ ክርስቶስ ተይዞ ኢየሱስ ጌታ ነው ብለ የምትቀጥል ከሆነ አንገት ይሰየፋል አይ ቄሳር ጌታ ነው ካልክ ደግሞ ሕይወት ይተርፋል ተብሎ ለተጠየቀው ጥያቄ የሰጠው መልስ ቆራጥነት የሞላበትና ከክርስቶስ ጋር የወገነ እውነተኛውን እምነት በማጽደቅ ኢየሱስ ጌታ ነው በማለት በእሳት ተለብልቦ ወደ ትቢያነትና ወደ አመድነት እንዲቀየር ሆነዋል በመጀመሪያው መቶ ዘመን ላይ የነበሩት እውነተኛዎቹ ክርስቲያኖችም ይህንን መከራ እየተቀበሉ የነበሩበት ዘመን ነው ስለዚህ የምድር ነገስታት ገዢ ክርስቶስ እየተከተሉ የነበሩ ክርስቲያኖች በሮም ስቴዲዮም ለአናብስትና ለአናብርት እየተጣሉ እየተበጫጨቁ ይሞቱ ነበረ በፈላ በርሜል ዜት እየተነቀሩ ወደ ሳሙናነት ይቀየሩ ነበረ ቆዳቸው ይገፈፍ ነበረ አይናቸው ይፈለፈል ነበረ ከንፈሮቻቸው ይፎነኑ ነበረ ስለዚህ በመከራ ውስጥ እያለፉ ለነበሩት በሰባቱ አብያተ ክርስቲያናት ለነበሩት ክርስቲያኖች ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት የነገስታት ንጉስ የጌቶች ጌታ ነኝ አለ የነገስታት ንጉስ የጌቶች ጌታ እኔ ነኝ አለ በአንደኛ ጢሞቴዎስ ላይ ሐዋርያው ጳውሎስ ጌታችን ኢየሱስ ክርስቶስን ሲያስተዋውቅ እንደዚህ አለ በመከራ ውስጥ እያለፉ ለነበሩት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15ን ላንብብላችሁ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ላይ እንደዚህ ይላል ያን ቁጥር 15ና 16ን አነባለውን አንደኛ ጢሞቴዎስ 6 አና 16ን ያንንም መገለጡን በራሱ ጊዜ ብፁና ብቻውን የሆነ ገዥ የነገስታት ንጉስና የጌቶች ጌታ ያሳያል ይለን እግዚአብሔር የተመሰገነ ይሆን እርሱ ብቻ የማይሞት ነው ማንም ሊቀርበው በማይችል ብርሃን ይኖራል አንድ ሰው እንኳን አላየውም ሊያየውም አይቻለውም ለእርሱ ክብርና የዘላለም ሀይል ይሁን አሜን ብሎ ዘግቶታል ጌታችን ኢየሱስ ክርስቶስን የጌቶች ጌታ የነገስታት የነገስታት ንጉስ የጌቶች ጌታ ያን ጊዜ በሚገለጥበት ጊዜ መገለጡን በራሱ ጊዜና ብፁ ብቻውን የሆነ ገዢ የነገስታት ንጉስ የጌቶች ጌታ ያሳየናል አለ ጌታችን ኢየሱስ ክርስቶስ የነገስታት ንጉስ ነው የጌቶች ጌታ ነው በብሉኪዳን የነገስታት ንጉስ የጌቶች ጌታ ተብሎ ይጠራ የነበረ የምድር ንጉስ ነበረ በትቢት ተወጠረ እሱ ካሃሌ ሁሉ እንዳልሆነ ውስን እንደሆነ ጊዜዊ ንግስናና ጊዜዊ ጌትነት እንደሆነ ሊያሳየው ጌታ ስለፈለገ ፅርን ባሳየው ህልም ውስጥ ጌታ ራሱን ገለጸለት የነገስታት ንጉስ የጌቶች ጌታ ማን እንደሆነ የሰማይ አምላክ እንደሆነ ተረዳ ይህንን አምላክም የማይከተልና የማያምንና የማያመልክ በሙሉ ቤቱ የጉድፍ መጣያ ይሁን በማለት የጌታን ጌታ የጌቶችን ጌታ የነገስታትን ንጉስ እግዚአብሔርን ሲያውጅ እናያለን በአዲስ ኪዳናችንም ውስጥ የሮሙ ቄሰር አይደለም የነገስታት ንጉስ የጌቶች ጌታ ፈጽሞ ስለዚህ ክርስቲያኖቹ እየተሰየፉ የነበሩት ክርስቲያኖቹ የነገስታት ንጉስ የጌቶች ጌታ ከሃሌ ሁሉ የሆነው ሁሉንቻ የሆነው ጌታ እሱ ክርስቶስ እንደሆነ ጌታ ሊያሳያቸው ፈልጓል ስለዚህ በመከራ ውስጥ ብታልፉ ምታልፉት ወደ እኔ ነው ብትሰየፉ ምትመጡት ወደ እኔ ነው ስለዚህ አይዟችሁ ቤተ ቤተክርስቲያን የነገራት እሱን ነው ራይ ምራፍ ሁለት ቁጥር ዘጠኝ ላይ እና ድህነትን አውቀዋለሁ ነገር ግን ባለጠጋ ናችሁ እስከ ሞት ድረስ የታመናችሁ ሁኑ አላቸው መከራህን ድህነትን አውቀዋለሁ ስለ እኔ መከራ እየተቀበላችሁ ነው ስለ እኔ የሆናችሁ ነው እየተራቆታችሁ ነው ቤሳ ቤስቲ እያጣችሁ ነው ነገር ግን ባለጠጋኔ ይላል ይሄ አያወ የሆነ ንግግር ነው በመንፈሳዊ መንግስት ውስጥ በመንፈሳዊ አለም ውስጥ ክርስቲያኖች ቱጃሮች ናቸው ለዚህ ነው ኤፌሶን አንድ ሶስት ላይ ሐዋርያ ሲናገር የክርስቲያኖችን የሀብት መጠን ሊሰላና ሊሰፈር በማይችለው በመንፈሳዊ ቋንቋ ሲገልጽልን በረከታችንም ሆነ ርስታችን ምድራዊና ጊዜያዊ እንዳልሆነ ሲናገር ኤፌሶን 1 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል ስለዚህ የክርስቲያኖች ተስፋ ሰማያዊ ነው ርስታቸው ዘላለማዊ ነው አይሰፈሬ ነው አይቆጠሬ ነው አይለኬ ነው አይተመኔ ነው ስለዚህ ለሰርመኔስ ቤተክርስቲያን ክርስቶስን ሲከተሉ በታላቅ መከራ ውስጥ እያለፉ ነው እየተሰየፉ ነው እየተገፈፉ ነው ቆዳቸው ከነ እየተላቀቀ ነው ለአናብስትና ለአናብርት እየተወረወሩ ነው ነገር ግን ጌታ ከሰማይ ምን ይላቸዋል ቱጃሮች ናችሁ ይላቸዋል ደግሞም እስከ ሞት ድረስ የታመናችሁ ሁኑልኝ ይላቸዋል ስለዚህ በእውነት በክርስቶስ የጸኑ እውነተኛውን እምነት ያገኙ ዳግም ልደት የነበራቸው በመንፈስ ቅዱስ የሚመሩት የነበሩት ክርስቲያኖች ኢየሱስ ጌታ ነው የነገስታት ንጉስ ጌታ ነው የጌቶች ጌታ ጌታ ነው ክርስቶስ ነው በማለታቸው ተሰይፈዋል ቄሳር ሳይሆን ጌታ ኢየሱስ ነው ጌታ የምድር ነገስታት ሳይሆኑ ጌታ ክርስቶስ ነው ጌታ በመንፈስ ቅዱስ ካልሆነ በስተቀረ ያኔ በመጀመሪያው መቶ ክፍለ ዘመን ላይ ኢየሱስ ጌታ ነው ማለት ፈጽሞ አይታሰቤ ነው ዛሬ እኛ በቀላሉ እንደምንለው አልነበረም ህይወትን ለመስዋዕትነት የሚዳርግ ቋንቋ ነበረ ራይ ምራፍ 19 ቁጥር 15 ላይ እንደዚህ የሚል ቃል እናገኛለን የበጉ ሰርግ በደረሰ ጊዜ ክርስቶስም ሙሽሪትን ሊወስዳት በመጣ ጊዜ በመጀመሪያው መቶ ክለ ዘመን ላይ እንደዚህ አለ ራይ ምዕራፍ 19 ቁጥር አሕዛብንም ይመታበት ዘንድ ስለ ታምሳይፍ ካፉ ይወጣል እርሱም በብረት በትር ይገዛቸዋል እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣ ወይን መጥመቂያ ይረግጣል በልብሱና በጭኑም የተጻፈበት የነገስታት ንጉስ የጌቶች ጌታ የሚል ስም አለው አለ እንግዲህ ራይ ምራፍ 19ጠኝን ጠቅላላውን አውዱን በምናነብበት ጊዜ ሙሽሪት ራሷን አዘጋጅታለች ሙሽራውም ራሱን አዘጋጅቷል በዚህ ደስ ይበላቸው የሚል መልእክት እናያለን ክርስቶስና ቤተ ክርስቲያን አንድ ላይ የሆኑበት በመጀመሪያው መቶ ክለ ላይ ክርስቶስ እንደተናገረ በራይ ምዕራፍ አንድ ላይ ኖ በቶሎ በቶሎ ሊሆን የሚገባውን ለባሪያዎቹ ያሳይ ዘንድ ራይ ምራፍ 22 ቁጥር 12 ላይ እነሆ በቶሎ መጣለሁ ለእያንዳንዱም እንደየስራው ክፍል ዘንድ ዋጋዬ ከእኔ ጋር አለው ባለው የታይም ስተትመንት ውስጥ የጊዜ ማዕቀፍ ውስጥ በዛው በመጀመሪያው መቶፍ ክለ ዘመን ላይ ክርስቶስ ወደ ቤተ ክርስቲያን መጥቷል ክርስቶስ ወደ እስራኤል መጥቷል እስራኤልን ሊፈርድባት ክርስቶስ ወደ እስራኤል መጥቷል ወደ ቤተ ክርስቲያን መጥቷል ወደ ራሱ ሊወስዳት በዮሐንስ ወንጌል ምዕራፍ 14 ላይ እንደተናገረው ደቀ መዛሙርት ልባቸው በዛለ ጊዜ ከእነርሱ ሊለይ በነበረ ጊዜ ልባችሁ አይታወቅ በእግዚአብሔር መኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪያ ያለ ስፍራ አዘጋጅላችሁ ዘንድ ይሄዳለሁ ሄጄም ስጨርስ ስፍራውን እመለስላቸዋለሁኝ ከዛም ወላጅ እንደሌላቸው ልጆች አልተዋችሁም ሁለተኛ እመጣለሁ ወደ እኔም እወስዳቸዋለሁ ብሎ በገባው ታስ ተስፋ ቃል መሰረት በመጀመሪያው መቶክፍለ ዘመን ላይ ሙሽሪትን ክርስቲያንን ወደ ራሱ ወሰዳት በትንሣኤ ሙታንና በዘላለም ሕይወት ባረካት ያን እጹብ ድንቅ የሆነውን በረከት እግዚአብሔር ለቤተ ክርስቲያንና ለአማንያን አወረሳቸው ያ ታላቅ ርስት በመጀመሪያው መቶ ክፍለ ዘመን ላይ እውን ሆኗል ስለዚ በመጀመሪያው መቶ ክፍለ ዘመን ላይ እሱ ይቀበሉ የነበረውን መከራ የመድን ኢንሹራንስ ሲገባላቸው ነው የምናየው የነገስታት ንጉስ ነኝ የጌቶች ጌታ ነኝ አይዟችሁ ሰዎች በእኔ ፊት ግን ሕያው ናችሁ በምድር ላይ ድዎች ብትሆኑም በእኔ ዘንድ የማያልቅ የማይሰፈር ርስት አላችሁ ባለጠጎች ናችሁ ቱጃሮች ናችሁ አለ ክብር ለእግዚአብሔር ይሆኑ ክርስቲያኖች በትክክል ማሰብ ከቻልን በክርስቶስ ያመንን ሁላችን ቱጃሮች ነን ርስታችን ዘላለማዊና አይቋረጤ የሆነ በረከት ውስጥ ነን ያለ ነው ይህ ደግሞ በመጀመሪያው መቶ ክፍለ ዘመን ላይ እውን የሆነ አጀንዳ ነው ክርስቲያኖች በመጀመሪያው መቶ ዘመን ላይ ይቀበሩት የነበረው መከራ አሰቃቂ ነው ለዚህ ዋናው ምስክራችን የሚሆነው እንደ አጥፍቶ ጠፊ ይንቀሳቀስ የነበረው በሽብርተኛ ቡድን ሊመዘገብ ይገባው የነበረውን ሳውል ማየት እንችላለን በመጀመሪያው መቶ ዘመን ላይ ክርስቲያኖችን እያደነ ቤት ለቤት እየገባ ቆዳ እየገፈፈ አንገት እየበጠሰ በድንጌ እያስጨፈጨፈ ክርስቶስን እንዲሰድውት እያስገደደ ክርስቲያኖችን ከኢየሩሳሌም እየበተነ በደማስቆ ያሉትንም ክርስቲያኖች እንዲሁ ሊያደርግ በነበርበት ሰዓት የነገስታት ንጉሥ የጌቶች ጌታ የሆነው ክርስቶስ ደማስቆ ላይ አይኑን አጠፋለት በታላቅ ብርሃን መንገድ ላይ በጠራራ ፀሐይ አይኑን በተነለት ማነ ሲለው እኔ የናዝሬቱ ኢየሱስ ነኝ የጌቶች ጌታ የነገስታት ንጉስ እኔ ነኝ የእኔን ልጆች ነካ ማለት የመውጊያውን ብረት ብትቃወም ለአንተ ይብስብሃል አሉ ክርስቲያኖችን መንካት በቀጥታም ሆነ በተዘዋዋሪ ክርስቶስን መንካት ነው ምክንያቱም ክርስቲያኖች የክርስቶስ አካል ናቸውና ነው ሳውል እያሳደደ ያለው እሱን የመሰለውን ሰው ነው ግን እያሳደደ እና እየተቃወመ የነበረው ክርስቶስን ነው ስለዚህ ሳኦልን ጌታ ምናለው የመውጊያውን ብረት ብትቃወም የሚደርስብ እጣፋንታ ፋንታ አሰቃቂ ነው ተመለስ አለው ይህ ልዑል የሆነው ጌታ የነገስታት ንጉስና የጌቶች ጌታ ስለነበረ ከሃሌ ሁሉ ስለሆነ ነበረ ፓንቶክራንቶስ ሁሉን ቻይ ኦልማይቲ ጋድ ስለሆነ ጌታችን ኢየሱስ ክርስቶስ የእኛን መከራ ያውቀዋል የእኛን ስቃይ ያቀዋል የእኛን ሞት ያቀዋል ግን ወደ ጥቅምና ወደ በረከት ይቀይረዋል ይህ ደግሞ በመጀመሪያው መቶ ዘመን ላይ ለነበሩት ክርስቲያኖች መልእክቱና ትርጉሙ የትየለሌ ነው ከእኛም ይልቅ ያኔ ክርስቲያን ሆኖ መገኘት ለመከራ መዳረግ ነው ለድህነት መዳረግ ነው ለአንገት ለሰይፍ መዳረግ ነው ለፈላ ዘይት በበርሜል መነከርና ወደ ሳሙናነት ወደ ፈሳሽነት መቀየር ነው ሮም ስቴዲየም ውስጥ ከአናበስት ጋር ፊት ለፊት ግብ ግብ መፍጠር ነው ያኔ ስለዚህ በመጀመሪያ መቶክፍለ ዘመን ላይ የነበረችው ቤተ ክርስቲያን በክርስቶስ እንድታምን ብቻ አይደለም ጥሪ የደረሳት አንደኛ ጴጥሮስ ምራፍ ሁለት ላይ ይነግረናል በእርሱ እንድታምኑ ብቻ ሳይሆን ፈለጉን እንድትከተሉ ነው አለ አዎ ፈለጉ አንድም ክርስቶስን እየመሰልን እንድንኖር ነው በመጀመሪያው መተክለ ዘመን ላይ የክርስቶስን የፍቅር ጎዳና ክርስቲያኖች እንዲከተሉ ተጠርተዋል ከቂም ከጥላቻ እየራቁ ቅዱስናቸውን እየጠበቁ እግዚአብሔርን እየመሰሉ እንዲኖሩ ፈለጉን እንዲከተሉ የዋ ሆነው የእርግብ ህይወት እንዲኖሩ ተጠርተዋል ጥሪው ደግሞ ይሄ ብቻ አይደለም ለመከራም ተጠርተዋል ሊሰየፉ ተጠርተዋል ሊጠበሱ ተጠርተዋል ሊማገዱ ተጠርተዋል ታሪክ እንደሚነግረን ክርስቲያኖች ሁለት እጆቻቸው ከሁለት ጎሽ ጋር ይታሰራል። ግራና ቀኝ ካለው ጭራ ጋር ጭራዎቹን ይለኩሷቸዋል ያ ክርስቲያን ወንድምና እህት ያም ጎሽ ወደዛ ሲሮጥ ይሄኛውም በተቃራኒ በሚሮጥበት ጊዜ የክርስቲያኑ የሰውነት አካል ምን ሊፈጠር እንደሚችል ማሰብ ትችላላችሁ በእንደዚህ አይነት መንገድ ሁሉ ነበረ ይጨርሷቸው ነበረ ስለዚህ ጌታችን ኢየሱስ ክርስቶስ የነገስታት ንጉስ የምድር ሁሉ ጌታ እኔኔም በማለት ያስተዋውቃቸዋል ለሰባቱ አብያት ክርስቲያናት ክርስቲያኖች በመከራ ውስጥ እያለፉ ለነበሩት ክርስቲያኖች ለዚህ ነው ሐዋርያው ዮሐንስ እሱ ራሱ ሊገደል ፍጥሞ ደሴት ሊታስሮ ቀጠሮን እየጠበቀ ኒሮ አንገቱን ሊሰይፈው ቀጥሮት ሳለ ነው ይህንን ራይ ያየው ራይ ምራፍ አንድ ላይ በወቅቱ የነበሩት ክርስቲያኖች ራይ ምዕራፋን አንድ ቁጥር ዘጠኝ ላይ እንደዚህ ይላል እኔም ወንድማችሁ ይሆን ከፍጥሞ ደሴት ላይ መልእክቱ የሚልከው እኔም ወንድማችሁ ይሆን ከእናንተ ጋራም አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩኝ የተያዘበትና የታሰረበት ምክንያት ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ከመሆኑ የተነሳ ነው እኔም ወንድማችሁ ይሆንክ ከእናንተ ጋር አብሬ መከራውንና መንግስቱን የምካፈል አለ መከራውን የክርስቶስን መከራ ዮሐንስ እየተካፈለ ነው ሰባቱ አብያተ ክርስቲያናት እየተካፈሉ ነው በመጀመሪያው መቶ ክፍለ ዘመን ላይ የነበሩት ክርስቲያኖች ይህንን የክርስቶስን መከራ እየተካፈሉ ነበረ እኔ ወንድማችሁ ስለዚህ በመጀመሪያ ምቶ ዘመን ላይ የነበሩት ታቢያት ክርስቲያናትና አማንያን ለዚህ አሰቃቂ መከራ ተጠርተዋል ማን እስኪመጣ ክርስቶስ እስኪመጣ ክርስቶስ ምንድን ነው እመጣሉ ያላቸው እነሆ በቶሎ እመጣሉ ለእያንዳንዱ እንደየስራው እከፍል ዘንድ ዋጋዬ ከኔ ጋር አለ አላቸው ይህንን የራይ ምዕራፍ 22 ቁጥር 12ን ከማቴዎስ ጋር አጋምደን ማየት ይኖርብናል ምክንያቱም ማቴዎስ 16 ላይ የተነገረው ከኢሳያስ 62 ላይ ነው ክርስቶስ ወስዶ በሱ ዘመን እና በእነሱ ዘመን እንደሚፈጸም እየነገራቸው ያለው ማቴዎስ 16 27ና 28ን የሰው ልጅ በአባቱ ክብር በመንግስቱ በመላእክ ታጅቦ ለእያንዳንዱ እንደየስራው ሊከፍል ሲመጣ ከእናንተ መካከል ሞትን የማይቀምሱ አንዳንዶች አሉ አለ ይህንን የትኛውም የሥነ መለኮት መምህር ሊቅና ስኮላር ኮሜንታተርስ መጋቢ የመጽሐፍ ቅዱስ ከተፎ ተማሪ ነኝ የሚል ጎትቶና ለጥጦ እዚኛው 21ኛው መቶ ዘመን ላይ አምጥቶ ሊጠብቀውም ሆነ ሊፈጸም ነው ብሎ ሊያስብና ሊተረጉመው አይችልም ምክንያቱም እየተነጋገረ ያለው ክርስቶስ ከደቀ መዛሙርቱ ጋር ነው ከሐዋርያቶቹ ጋር ነው ከእናንተ መካከል የተባሉት እናንተ የተባሉት የመጀመሪያዎቹ በክረ ቅዱሳን ክርስቲያኖች ናቸው የ21ኛው መቶ ክፍለ ዘመን እኔ አይደለሁም ወይንም አሁን ያለቸውን ቤተክርስቲያን አይደለም ከእነሱ ጋር ነው ከእናንተ መካከል ሞትንም አይቀምሷሉ እኔ መቼ እኔ ተመልሼ እስክመጣ ምኔን ይዤ መንግስቴን ይዤ በአባቴ ክብር ለእያንዳንዱ እንደየሥራው ልከፍል ስመጣ ሞትን የማይቀምሱ አንዳንዶች አለው አለ ፍጥሞ ደሴትም ላይ ለዮሐንስ የተገለጠው ክርስቶስ የነገስታት ንጉስ የጌቶች ጌታ ለዮሐንስና ለሰባቱ አብያተ ክርስቲያናት ምንድን ነው የሚላቸው በቶሎ ሊሆን የሚገባውን ነገር ዘመኑ ምን ስለሆነ ዘመኑ ቀርቧልና እኖ በቶሎ እመጣለው የሚላቸው ለእነሱ ነው ስለዚህ ወደ ወንጌላ ስንመጣ ምስስለ ወንጌል ብለን በምንጠራቸው በማቴዎስ 24 በማርቆስ 13 እና በሉቃስ 21ን ረጋ ብለን ብናነበው መልሱን እናገኛለን ጌታ ሆይ መቼ ትመጣለ ብለው ጠይቀውታል ይህ ትውልድ ሳያልፍ እኔ እመጣለው አለ ይህንን አስተምሮ የጌታን ቃል ይህንን እውነተኛ የጌታን ቃል በተለያዩ የቤተ ክርስቲያን አበውና አባቶች ስህተት እስከ 21ኛው መቶ ክፍለ ዘመን ላይ ለጥጠውታል ይህ የእነሱ ስህተት ነው በቅብብሎች ይህ ስህተት እየተደጋገመ እኛ ጋር ደርሷል እውነታ ጉን እሱ አደለም ስለዚህ በመጀመሪያው መቶ ዘመን ላይ የተመለሰውን ጌታ ልናከብር ይገባል የነገሰውን ጌታ ልናከብር ይገባል መንግስቱን ይዞ መጥቶ በመንግስቱ ነግሶ እኛንም በዛ ውስጥ ያካተተንን በዚህም በረከት የባረከንን ጌታ እያመሰገንን ከዚህ እውነት ጋር መሰለፍና መቆም ይኖርብናል ምክንያቱም ያቆ ያቆ ምዕራፍ አምስትን ላንብብላቸው ያዕቆብ በመጀመሪያው መቶ ክፍለ ዘመን ላይ በ63 ዓመ ምት ላይ መልእክቱን ሲጽፍላቸው የነበሩት ክርስቲያኖች እንደዚህ የሚል ምክር ነው የሚወክራቸው ያዕቆብ ምዕራፍ አምስት ቁጥር ሰባት እስከ ዘጠኝ ያለውን አነባለው በወቅቱ እንግዲህ ሃይላይት አርጉልኝ በወቅቱ በመጀመሪያው መቶ ክፍለ ዘመን ክርስቲያኖች መከራ እየተቀበሉ ነው ፍዳቸውን እያዩ ነው እየተቆራረጡ ነው ከክራሪ የህግ አቀንቃኝ ከሆኑት አይሁዶችና ኢየሱስ ሲያሆን ጌታ ቄሳር ነው ከሚለው ከሮም የፖለቲካ ምህዳር ካበቀላቸው የሮም አቀንቃኞችም ክርስቲያኖች እየታደኑ እየተገደሉ ነው በሁለት ሰደድ እሳት ውስጥ ነው ክርስቲያኖቹ የነበሩት ስለዚህ ያዕቆብ ምን አላቸው በወቅቱ መከራ እየተቀበሉ የነበሩትን ክርስቲያኖች ምራፍ አምስት ቁጥር ሰባት ላይ እንግዲህ ወንድሞች ሆይ በደንብ ስሙን እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ እነሆ ገበሬ የፊተኛውና የዋለኛውን ዝናብ እስኪቀበል ድረስ እሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል እናንተ ደግሞ እናንተ የተባሉት እኛን አይደለም በመጀመሪያ መተኩለ ዘመን ላይ የነበሩትን እናንተ ደግሞ ታገሱ ልባችሁን አጽኖ ታገሱ ልባችሁን የጌታ መምጣት ቀርቧልና ወንድሞች እንዳይፈረድባቸው እርስ በርሳቸው አታገሩምርሙ እነ ፈራጅ በደጅ ፊት ቆሟል ይላቸዋል ታገሱ ገብሬ ፊተኛውና የዋለኛውን ዝናብ እየታገሰ ፍሬውን እንደሚቀበል መከሩ ደርሶ አጭዶ ወደ ጎተራው እንደሚያስገባ ሁሉ እናንተም ታገሱ ይህ መከራ ያልፋል ምክንያቱስ የጌታ መምጣት ምን ሆኗልና ቀርቧልና ዘታይሚዝ አታንድ ይላቸዋል ኢንጉስ የሚለውን የግሪኩን ቃል የሚናገረው በዛው ዘመን በእነሱ ትውልድ እንደሚመጣ እየተናገረ ነው ያዕቆብ ሰክሮ አይደለም ይህን የሚናገረው ቃጅቶም አይደለም አንዳንድ የሥነ መለኮት መምህራኖችና ኮሜንታተርስና ስኮላርስ በድፍረት ሐዋርያቶቹን ብሽ ብሎባቸው ነበር ይላሉ ቀዥበው ነበርም ብለው በድፍረት ይናገራሉ አልፎ ተርፎም ክርስቶስ በዛ ትውልድ በዛ ዘመን እንደሚመለስ የተናገረው ክርስቶስ አዳልጦት ነው ይላሉ ከዚህም የተነሳ ህይወዝ ሮንግ ይሉታል ማንም ክርስቶስን ተሳስቶ ነበር ከዚህ የበለጠ ብላስፌሚ ወይንም እግዚአብሔርን መስደብ ከየትም ሊመጣ አይችልም ክርስቶስ ተሳስቶ ነበር ብሎ ማስተማር እጅግ ሰግጣጭ ነው በክርስትና እምነት ውስጥ ሊሰማ የማይገባ ድምፅ ነው ምክንያቱም ክርስቶስ የተናገረው እናንተ ሳትሞቱን ይመጣለሁ ነው ያለው በማቴዎስ ወንጌ ምራፍ ቁጥር 23 ላይ ሄዳችሁ አንብቡት የእስራኤልን ከተሞች ከአንድ ከተማ ወደ አንድ ከተማ ስለ እኔ ስለ ስሜ ስትሰደዱ የእስራኤልን ከተሞች ሳታዳርሱ የሰው ልጅ ተመልሶ ይመጣል አላቸው እነማንን እነሱን ሀ 1 መቶ ዘመን ያለነውን እኛን አይደለም እያወሩ ያለው በመጀመሪያው መቶ ዘመን ላይ ነው ክርስቶስ እመለሳለሁ ያለው ለዚህም ነው ይጠብቁት የነበረው የአዲስ ኪዳን መልእክቶች በሙሉ የፋፉትና የተሰደሩት የክርስቶስን በእነሱ ዘመን መምጣት እየጠበቁ ነው አንደኛ ቆሮንቶስ አንድ ሰባትን አንብቡት የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁም አላቸው ሐዋርያው ጳውሎስ የቆሮንቶስ አማንያን በከባድ ድክመት ውስጥ ቢኖሩ ስጋውያን ቢሆኑ ብዙ ችግሮች ቢኖሩባቸው የክርስቶስን ዳግም መመለስ ግን በጉጉትና በናፍቆት ይጠብቁ ነበረ ከየት አመጡት መጠበቅ የሚለው እዛ ቦታ ላይ ኦሪጂናል የግሪክ ማኔ ስክሪፕቶ ላይ ይላል ኤፒዲኮማ የሚለው ቃል በአዲስ ኪዳናችሉ ሰባት ጊዜ እናገኘዋለን ኤገርሊ ወይት ማለት ነው በጉጉት በመንሰፍሰፍ መጠበቅ ማለት ነው የሚጠብቁት ደግሞ በእነሱ ዘመን የሚፈጸመውን አጀንዳ ነው አጀንዳ ነው ያዕቆብ ላይ የጌታ መምጣት ቀርቧልና ወዳጆች ወይ ወንድሞች ወይ ታገሱ ምኑን መከራውን ስቃዩን መታረዱን መቀቀሉን መጠበሱን መገፈፉን መበተኑን ለአናብስት መጣሉን ታገሱ ምክንያቱም የጌታ መምጣት ምን ሆኗል ቀርቧል እናለ ይህ ቀርቧል የሚለው አትሃንድ የሚለው ኢንጉስ የሚለውና በሌላም ቦታ ላይ ሜሎ የሚል እግሪቅ ይቃላለ እነዚህ ቃላቶች በቅርብ ስለሚፈጸም አጀንዳ እንጂ በመቶ እና በሺህ ዓመታት አሻግረን ልንተረጉሞ የምንችለው ቃል ፈጽሞ አይደለም ይህ የሥነ ቋንቋን ህግና ስርዓት የጣሰና የገረሰሰ ነው ስለዚህ ይህን መተርጎም ስላልቻሉ ክርስቶስ ዋሽተዋል አሉ ተሳስቶ ነበር አሉ ሐዋርያቶቹም ደግሞ የእሱ ምስክሮች ቢሆኑም ተሳስተው ነበር ነው ሚሉት አዎ በነበርኩበት ቤተክርስቲያን ውስጥ ይህንን ቃል ይህንን ድምፅ ሰምቻለሁ ሐዋርያቶቹ ተሳስተዋል ቀላል አልተሸወዱም ብለዋል መጋቢ በሚባሉት ዘንድ ይህ አስነዋሪና አሳፋሪ ንግግር ነው እኛም እንግዲህ ወደ እግዚአብሔር ቃል እንመለስ የነገስታት ንጉስ ነኝ የጌቶች ጌታ ነኝ ብሎ ለሰባቱ ቤተክርስቲያናት ክርስቲያኖች የመድን ዋስትናና ኢንሹራንስ እየገባላቸው ነው ካሌ ሁሉ ነኝ አይዟችሁ እኔ ሁሉን ቻይ የሆንኩት ፓንቶክራንቶስ ኦልማይቲ ጋድ ነኝ እያላቸው ነው ክርስቶስ ሁሉን ቻይ አምላክ ነው ከእርሱ የተሰወረ አንዳች ነገር የለም እርሱ የማያቀው አንዳች ነገር የለም በህይወታችሁ እኔ ሳልፈቅድ የሚከናወን አንዳች ነገር የለም እያላቸው ነው ስለዚህ ያለ እርሱ ፈቃድ አንዷ ጸግር እንኳን እንደማትነቀል ቁመታችሁ ላይ አንድ ስንዝር መጨመር እንደማትችሉ እወቁ እያላቸው ነው ስለዚህ ይህም በተናገረ ዮሐንስ ራይ 63ና 64 ላይ ተጽፏል ከስድስት ዓመት በኋላ በሰባ ዓመተ ምረት ላይ ኢየሩሳሌምና ጭፍራው ኢየሩሳሌምና ቤተ መቅደሱ ፈረሰ ክርስቶስ በማቴዎስ 24 እንደተናገረ በማርቆስ 13 ላይ እንደተናገረ በሉቃስ 21 ላይ እንደተዘገበው ኢየሩሳሌም በጭፍራ ተከባ ስታዩ 67 ዓመተ ምህረት ላይ ኢየሩሳሌም በጭፋ ተከበበች በጨካኙና አረመኔው ሰራዊት በሮም ሰራዊት በንስር በተመሰሉት ሰራዊት ተከበበች ሽማግሌው አንገቱ ተሰበረ ህፃናት ተፈጠፈጡ ከግንብ ጋር የሴት ልጅ ሆድ ማፀን ተከፈተ ሴቶች ተደፈሩ ተነወሩ ክርስቶስ አስቀድሞ ተናግሯል ግን ለኔ ያታልቅሱ ማልቀስ በጲላጦስ ፊት ደሙ በእኛና በልጅ ልጆቻችን ላይ ያላችሁት የሟርት ቃል በእናንተ ላይ ይደርሳል አላቸው ማልቀስ ለእኔ አይደለም ለራሳችሁና ለልጅ ልጆቻችሁ አላቸው ይህ ትንቢት ከአርባ ዓመት በኋላ ህዝበ እስራኤል የቃል ኪዳኑ ህዝብ ክርስቶስን የካደው ኢየሱስ ሳይሆን ጌታ ቄሳር ነው ብለው የካዱት የሸጡት የሰቀዱት ያስወገዱት ጌታ በራይ ምዕራፍ ስድስት ላይ አንበሳ ሆኖ ተገለጠ ታላቁ የበጉ ቁጣ መጥቷልና ማንስ በፊቱ ሊቆም ይችላል አሉ ተራሮች በላያችን ላይ ይደፉብን አሉ ነገር ግን ከሱ ቁጣ መትረፍ አልተቻለም አዎ መጥሙቅ ዮሐንስ አስቀድሞ በጠዋት ተናግረዋል ከሚመጣ ቁጣ እንድታመልጡ ማን መከራቸው አለ ያ ቁጣ በሰባ ዓመት ምረት ላይ ከአርባ ዓመት በኋላ ክርስቶስ ሞት ድላርጎ ከተነሳ ከመስቀል ከእርገቱ በኋላ አርባ ዓመት ፈጅቶ በሰባ ዓመት ምረት ላይ ያእውን ሆነ የኢየሩሳሌም መከበብ የክርስቶስ ዳግም መመለስ ምልክት ነበረ በማቴዎስ 24 ቁጥር 30 ላይ ታገኙታላቸው የሰው ልጅ በሰማይ ደመና ይመጣል ይህ ሁሉ እስኪሆን ግን ይህ ትውልድ አያልፍም ማለት ስለዚህ ያዕቆብ ለዚህ ነው ወዳጆቹ የታገሱ የጌታ መምጣት ምን ሆኗል ቀርቧል አለ መጽሐፍ ቅዱሳችን የሚዘክርልንና የሚያስተምረን አበክሮም የሚያስተምረን ሶስት ምጽት የለም ሁለተኛው ምጽት አንድ ምጽት ነው ያለው ሶስተኛ መጽሐት የለም ሶስተኛ መጽሐት የሚል የመጽሐፍ ቅዱስ አስተምሮ የትም ቦታ ላይ የለም ሰዎች የፈጠሩት ተረታተረት ነው ሰውአዊ አስተምሮ ነው ይሁዳና ያዕቆብ ሲናገር እናንተ ግን ወዳጆችን ቀድሞ በሐዋርያቶቻችሁ የሰማችሁትና የተማራችሁትን የጌታን ቃል አክብሩ ነው ያሉት ስለዚህ ያ የጌታ ቃል እመለሳለሁ ያለበትን ታሪክ በትክክል ከመጽሐፍ ቅዱስ ጋር አጋምደን ማሰብ ያስፈልጋል በሃይማኖት ተጀቡነን እንዳንጠፋም መጠንቀቅ ያስፈልጋል እንደ ብሔሪያ ሰዎች ልንሆን ይገባል አዎ መጋቢዎቻችን ማመናችን መምራኖቻችን ማመናችን ክፋት ላይኖረ ይችላል እነሱ ግን የሚያስተምሩትን ነገር እኛ ደግሞ ቤት ገብተን ከመጽሐፍ ቅዱስ ጋር ማመሳሰል እንደ ብሔሪያ ሰዎች ነገሩ እውነት የሆንን ብለን መጠየቅ ይገባል ክርስትና ዳይናሚክ እምነት ነው የሚባለው ለዚህ ነው ሁሉም ፈትኑ መልካሙን ያዙ ነው የሐዋርያው ጳውሎስ የክርስቶስ ምክር ስለዚህ ዛሬም በሀ1ኛው ላይ ያለን ክርስቲያኖች ይህንን እውነት ልንይዝ ይገባል ስለዚህ ዛሬም በምድር ላይ ለዚህ እውነትና ስለ ክርስቶስ የሚደርስብን ነገር ማንኛውም ነገር ቢኖር ከክርስቶስ አይንና ፈቃድ የራቀና የተሰወረ እንዳልሆነ በማሰብ ልንኖር ይገባናል ይገባናል ክርስትና ልብ የሚያሞቅ የሚያሳርፍ እምነትና ህይወት ስለሆነ በዚህ ጌታ ልንኮራ ልንመካ ደስ ሊለን ይገባል ለዚህ ነው ሐዋርያ ጳውሎስ በፊልጵስስ አራት አራት ላይ ሁልጊዜ ጊዜ በጌታ ምን ይበላችሁ ደስ ይበላችሁ ደግሜ ላለውኝ ደስ ይበላችሁ ደግሜ ላለውኝ ደስ ይበላችሁ ክብር ለእግዚአብሔር ይሆን ክርስትና የደስታ መናኸሪያ ነው የዚህን የትንቢት ቃል የሚሰሙ የሚጠብቁ ብፅዋን ናቸው የሚለው ቃል ኦሪጂናል የግሪኩም ቃል ብፅዋን ናቸው የሚለው በደስታ የተፍለቀለቁ ናቸው ይላል አዎ ዛሬም በክርስቶስ የዳንን እውነተኛ ክርስቲያኖች ሁሉ በዚህ ጌታ እየተደሰትን በሰማያዊ ሀብታችን እና ርስታችን እየተገሰትን ልንኖር ይገባል እንግዲህ ቁጥር 19 ኛውን የሚቀጥለውን ደግሞ እንደዚሁ እንቀጥላለን ጥያቄ ቢኖራችሁ እንደተለመደው ማንኛውንም ጥያቄ ጠይቁን አቅማችን እስከፈቀደ ድረስ ተባብረን ተጋግዘን እንመልሳለን በ0911 ና በ ይቅርታ በ እና በ 81094 በመደወል ልትሞግቱን ትችላላችሁ ጥያቄዎቻችሁን ልንመልስ እንችላለን ይህንን ጨዋነት በመለበሰበት ክርስቲያናዊ ጠባያችንን ይዘን መነጋገር እንደ ብሔሪያ ሰዎች በልፍ በሰፊነት ማሰብ ይኖርብናል እግዚአብሔር በነገር ሁሉ ይባርካችሁ በያላችሁበት ሰላሙን ያብዛላችሁ በጌታ ደስ ይበላችሁ እግዚአብሔር ሀገራችንን ይጠብቅ ለመሪዎቻችን ጥበብንና ማስተዋልን ፈሪያ እግዚአብሔርን እየስጠልን በውስጡ ደግሞ ያሉትን ታባዮች እግዚአብሔር እንዲነቅልልን እንጸልያለን ለሀገራችን ህዝቦች ከሀገራችን ውጭ ላሉትም ወንድምናያቶቻችን እግዚአብሔር ፍቅራችሁን ሰላማችሁንና አንድነታችሁን ይጠብቅ በነገር ሁሉ እግዚአብሔር ይባርካችሁ ይህን ፊልም ሼር ላይክ እና በማድረግ ለሌሎች እንድታስተላልፉ ጠይቃለሁኝ እግዚአብሔር በነገር የባርካችሁ ሰላሙን ያሰማችሁ